ሀይ ኤ ም ስ ስ በዚህ ክፍለ ጊዜ መሠረታዊ የእንግሊዝኛ ቋንቋ ትምህርት ጥናታችንን እንቀጥላለን ዛሬ እንድናጠናው የመረጥኩት ርዕስ ኤኦርን ፕ ናን በሚል አጠር ያለ ትምህርትን የምናደርግ ነው የሚሆነው ኤኦርን የሚባሉ እነዚህ ሁለት ነገሮች አርቲክልስ በመባል በእንግሊዘኛ ቋንቋ ውስጥ ይጠራሉ አ በመባል ይጠራሉ አ በመባል የሚጠሩ ናቸው በስፋት ወደፊት የምንመለከታቸው ይሆናል ናውን ደግሞ የሚባለው ስም ለማለት ነው ስለዚህ የሰዎች ስም ን n A person, a name of a name of a place, a name of a name of things or animal. ምሳሌ እንመልከት ከተባለ ለምሳሌ ዴቭ ሚል ስም ባመጣ ይህ የሰው ስም ነው የቦታ ስም ደግሞ በጣም በርካታ ቦታዎች አሉ ሃረር ድሬድዋ ኒውዎርክ ዱባይ የተለያዩ የቦታ ስሞችን ባመጣ እነዚህ ናውን በሚለው ምድብ ውስጥ የሚመጡ ናቸው ቲንጎችን ለምሳሌ በወስድ ነገሮች ማለት ናቸው ለምሳሌ ፔን ኢዝ አኒማል ቦውስድ ፎ ምል ዶግ እነዚህ በሙሉ የበስም ስር የሚጠቃለሉ ናቸው እና አሁን ነጥቡ ምንድን ነው አን የሚሰኙ እነዚህ ሁለቱ አርቲክሎች ከየትኛው ስም በፊት ይገባሉ እሱን ደግሞ በምን አይነት ሁኔታ እንለያለን የሚለውን ነው ማየት የምንፈልገው ቫውል እና ኮንሶናንት የሚባሉ ሁለት ነገሮች በእንግሊዝኛ ቋንቋ ውስጥ አሉ ቫውል ቫውል ኤ አይ ኦ ዩ ሰምታይምስ ዋይ ሌሎቹ ከነዚህ ሌተሮች ውጭ ያሉት ደግሞ ኮንሶናንት በመባል የሚጠሩ ናቸው እና ባናና ብል ባናና ብል ይሄ ናውን ነው ይሄ ናውን ከፊቱ ኤ ነው ወይስ አን ነው የሚያስገባው የሚለውን ነገር ስንጠይቅ ከፊቱ ኤ ነው የሚያስገባው ምክንያቱም ቢ ኢዝ ኤኮንሶናንት ሌላም ምሳሌ ላምጣ አፕል አፕል የሚል ይህንን ወርድ ባመጣ ከዚህ ወርድ ፊት የሚገባው ኤ ነው ወይስ አን ነው የሚል ጥያቄ ብጠይቅ አን የሚል አርቲክል ይገባል ዋይ ቢካውዝ የወርዱ የመጀመሪያ ሌተር ኤ ቫውል ስለዚህ ልክ በዚህ አይነት ሁኔታ ቃላት በመጀመሪያ የሚጀምሩት በቫውል ሌተር ከሆነ አን የሚለውን ይህንን አርቲክል እንጠቀማለን ቃላቶቹ የሚጀምሩት ደግሞ በኮንሶናንት ከሆነ ኤ የሚለውን አርቲክል እንጠቀማለን እና የተወሰኑ ምሳሌዎችን አብረን ለመስራት እንሞክር ካት ብል iን ት ቦይ ብል ይ ካን ሰ አቦይ ኤግ ብል አን ኤግ አንት ብል ይካን ሳይ አን አንት ሌሎች ደግሞ ምሳሌዎችን በዚህኛው ቦርድ ላይ እያስቀመጥኩ ጥናታችንን እንቀጥል ቡክ ብል ይን ይ ቦክ ፓርክ ብል ይ ን a park. Umbrella. Umbrella. Bil. I can say an umbrella. Elephant. Bil. Elephant. Bil. An elephant. Doctor. Orange. Nezin Hulatun. Nantan Ditmokroachona. Melsochun. Comment like and the task ጠይቃችኋለሁ ኤ ካላችሁ ዩ ካን ሴ ዶክተር እንደዚህ ሙሉ አርጋችሁ ኮሜንቱ ላይ ጻፉልኝ አን ካላችሁ አን ዶክተር ብላችሁ እንደዚህ ኦኬ ኦሬንጅም ከሆነ ኤ ኦሬንጅ ከሆነ በደም እንደዚህ አርጋችሁ አን ከሆነ አን ኦሬንጅ ብላችሁ እንደዚህ በደም በተሟላ ሁኔታ እንድትጽፉልኝ እጠይቃለሁ እነዚህን ስሞች ደግሞ መለየትም አስፈላጊ ነው አፕል Banana is a thing. Apple is also a thing. Cat is an animal. Boy is a person. Egg is a thing. Ant is an animal. Okay. Book is a thing. Park is a place. Umbrella is a thing. And elephant is an animal. Doctor is a person. Orange is also a thing. Zare tanatachin. ርዕስ ኤኦር ፕ ናን በሚሰኝ ይሆናል በሚቀጥለው ደግሞ ሌላ ሀሳቦችን አንስቼ ሀሳባችንን እያሰፋንና እውቀታችንን እያዳበርን ነው የምንሄደው እንግዳ የሆናችው ሰብስክራ በማድረግ ከዚህ የሚለቀቁ ትምህርቶችን የምትከታተሉ ነው የሚሆነው ሌሎቻችሁ ደግሞ ለሌሎች እንዲደርስ ሼር በማድረግ እንድትተባበሩ ጠይቃለሁ ለዚህ ጥያቄ መልሶቹን ኮሜንቱ ላይ አስቀምጡ ተሳትፏችሁ ይዳብር በሌላ ሀሳብ ደግሞ መልሼ አገኛችኋለሁ በያላችሁበት እግዚአብሔር ይጠብቃችሁ ደናሁኑ ቻው